ይስጥል ሙዴና ቴክሾ ቤተሰቦች ብያላችሁ በሰላም ብያለውን። ዛሬ ምንድን ነው ይዤላችሁ የመጣሁት? እንዴት ነው ልክ እንደዚህ ይህን የሚመስል ልክ ይህንን የሚመስል የዩቲዩብ ኢንትሮ እንዴት መስራት እንችላለን የሚለውን አብረን እናያለን። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ስለዚህ ይህንን ለመስራት ምንድን ነው የምናደርገው? ካንቫ ላይ ነው የምንሰራው። ስለዚህ ምንድን ነው የምናደርገው? ልክ ካንቫ ስትገቡ ቀጥታ ምን ማድረግ አለባችሁ? ሎጊን ማድረግ አለባችሁ። ሳይን አፕ አድርጋችሁ መግባት አለባችሁ። ስለዚህ አካውንት ሊኖራችሁ ይገባል፣ ወይም ደግሞ በጎግል አካውንታችሁ ሳይን አፕ አድርጋችሁ መግባት ትችላላችሁ ማለት ነው። ስለዚህ ምንድን ነው የምናደርገው? እዚህ ጋር ላይ ምንድን ነው የምንለው? ዩቲዩብ ኢንትሮ ልክ እንደዚህ ስንለው ቀጥታ እዚህ ጋር ላይ ይመጣልናል። ይሄን ቀጥታ ምን እናደርጋለን? ክሊክ እናደርገዋለን። ክሊክ ካደረግን በኋላ ስለዚህ ሰርች ማድረግ ከፈለጋችሁ ቀጥታ ይችኛውን ክሊክ ላድርግላችሁ። ከዛ ልክ በዚህኛው ስም ሰርች ማድረግ ትችላላችሁ እናንተ ከፈለጋችሁ ማለት ነው። ልክ ይህንን ክሊክ አድርጌ ስከፍተው ልክ ይህን አይነት ኢንተርፌስ ይመጣልኛል። በሚመጣልኝ ጊዜ ምን አደርጋለሁኝ? ቀጥታ ምንድን ነው ምለው ካስተም ዚስ ቴምፕሌት ትለዋለሁ። ስለዚህ ምንድን ነው ካስተም ዚስ ቴምፕሌት በምልበት ጊዜ ልክ እንደዚህ ይህን የመሰለ ኢንተርፌስ በሚመጣልኝ ጊዜ ቀጥታ ምንድን ነው ማደርገው ነው እዚህ ጋር ያለውን ነው ኢዲት ማድረግ ችለው ማለት ነው። ስለዚህ ይህንን ክሊክ አደርግና ቀጥታ ምን አድርገዋለሁ? የራሴን ምንድን ሎጎ የራሳችሁን ሎጎ ታስቀብላችሁ ማለት ነው። የቻናላችሁን ሎጎ ለምሳሌ የኔን ሎጎ እዚህ ጋር አፕሎድ አድርጌዋለሁ። ስለዚህ እዚህ ጋር አፕሎድ የምትሏን ክሊክ ስታደርጉት ቀጥታ እዚህ ጋር ላይ የራሳችሁን ለማምጣት ከፈለጋችሁ ምን ታደርጋላችሁ? አፕሎድ ፋይል ትሉታላችሁ ማለት ነው። አፕሎድ ፋይል ስትሉት ያስቀመጣችሁበትን ቦታ ያመጣላችኋል ማለት ነው። ስለዚህ እኔ ልክ ይሄንን ነው ብዬ ሴሌክት አድርጌ ምን ማድረግ ነው ኦፕን ስለው ቀጥታ የምፈልገው ፋይል አደርገዋለሁ ማለት ነው። ስለዚህ የኔን እዚህ ጋር ስላመጣሁት መጀመሪያ ላይ ይህን ክሊክ አደርገዋለሁ። ክሊክ አደርግና እዚህ ጋር ላይ ልክ እንደዚህ ይቀመጣል ማለት ነው። ከዛ ምንድን ነው የማደርገው? ስለዚህ ምን አደርጋለሁ? ይሄንን ቀጥታ እንደዚህ አድርጋችሁ ስትጫኑት ራሱ ተስተካክሎ ይቀመጣል ማለት ነው። ዜን ከዚህ በመቀጠል ምንድን ነው ማደርገው? ይህንን ካደረግኩ በኋላ ወደ ቀጣዩ ይሄዳለሁ ማለት ነው። አሁንም እዚህ ጋር ሄድና ምን አደርጋለሁ? ይችን እቀይራለሁ ማለት ነው። ይህን የምቀይረው እንዴት ነው? ይችን የራሴን ሎጎ ቀጥታ ክሊክ አድርግና ትንሽ ጫን ስትሉት ሌፍት ክሊክ ይዛችሁ ጫን ስትሉት እንትን ይላል። ከዛ አሁንም ቀጣዩ ላይ እሄዳለሁ። ከዛ አሁንም እዚህ ጋር ላይ ምን አደርጋለሁኝ? ሎጎውን አመጣለሁ። ድረግ አረግና መጣና እዚህ ላይ ቁጭ አደርጋለሁ። ከዛ አሁንም ልክ እንደተለመደው ሌፍት ክሊክ አድርጋችሁ ጫና አድርጋችሁ ለቀቅ ስታደርጉት ይገባል። ከዛ ምን አደርጋለሁ? እዚህ ጋር ካስተም አደርገዋለሁ። የራሳችሁን ዩቲዩብ ቻናል ለምሳሌ እኔ እናት ቴክ ሾው እለዋለሁ ማለት ነው። እናት ቴክ ሾው አደርጋለሁኝ። ልክ እንደዚህ ካደረግኩ በኋላ እዚህ ጋር ላይ የምጨምረው ነገር ካለ ለምሳሌ ፎንቱን መቀየር ከፈለኩኝ እዚህ ጋር ላይ ፎንቱን መቀየር እችላለሁ። ልክ ይህን ከፈለኩት በዚህ ካልሆነ በዚህ
ልክ እንደዚህ ራሳችሁ የተመቻችሁን ፎንት እዚህ ጋር መምረጥ ትችላላችሁ ማለት ነው። ከዛ ለምሳሌ እኔ ይህንን ከተመቸኝ ልክ እንደዚህ አደርጋለሁ። ልክ እንደዚህ እያደረጋችሁ ከዛ ፎንቱን ማሳደግ ከፈለጋችሁ ልክ እንደዚህ መጨመር ትችላላችሁ ማለት ነው። እሺ፣ ከዛ ይህን እንደዚህ አደረግኩ። ቀጣዩ ላይም ምን አደርጋለሁኝ? እንደተለመደው ቀጥታ ይህንን ክሊክ አድርጌ እዚህ ጋር ቁጭ፣ ከዛ እዚህ ጋር አሁንም የራሳችሁን የዩቲዩብ ቻናል ስም ማስቀመጥ ነው ማለት ነው። ሌላ ምንም መጨመሩት የለም። ልክ እንደዚህ ካደረግኩ በኋላ ቀጥታውንም ኔክስት ላይ ያለውን ምን አደርጋለሁ? ክሊክ አደርጋለሁ። ይህንን ሌፍት ክሊክ ጫነል እና ድረግ ሳደርገው ራሱ ይቀመጣል። ከዛ አሁንም እዚህ ጋር ቴክ ብዬ ልክ እንደዚህ አድርጌ ጨረስኩኝ ማለት ነው። ከዛ በመቀጠል እዚህ ጋር ላይ ከለሩን መቀየር ትችላላችሁ። የጽሁፉን ባክግራውንዱን መቀየር ትችላላችሁ። እንዴት ነው ይህን መቀየር የምትችሉት? ይህን ክሊክ ታደርጉና ምን ታደርጋላችሁ? እዚህ ጋር ላይ ያስመርጣችኋል ማለት ነው። እዚህ ጋር ክሊክ ስታደርጉት ከለር ይላችኋል። ክሊክ ታደርጉና ልክ እዚህ ጋር ላይ በዚህ ከፈለጋችሁ ልክ እንደዚህ ታደርጋላችሁ። በዚህ ከፈለጋችሁ ልክ እንደዚህ፣ በዚህ እንደዚህ ከፈለጋችሁ በተመቻችሁ እናንተ የተመቻችሁ መምረጥ ትችላላችሁ ማለት ነው። ምን አድርገን ጨረስን ማለት ነው? ጽሁፎችን እና ሎጓችንን አስገብተን ጨረስን ማለት ነው። ስለዚህ አሁን ዋናው ነገር እዚህ ጋር ለምሳሌ ለኢንትሮ ወይም ደግሞ ሰብስክራይብ የምትሉን ብቻ ለመጨመር ከሆነ ምን እናደርጋለን? ከጀርባው አረንጓዴ ነገር መሆን አለብን። ምክንያቱም ቀጥታ ቪዲዮ ኢዲት ስናደርግ ቀጥታ ምንሆን በክሮማኪ አረንጓዴውን ካንስል ማድረግ ስለምንችል፣ ስለዚህ ይሄንን ምን አደርጋለሁ? ከለሩን ቀይረዋለሁ ማለት ነው። ስለዚህ ከለሩን እዚህ ጋር ይህንን ልክ ባክግራውንዱን ክሊክ እንዳደረጋችሁ ቀጥታ ትሄዳላችሁ እዚህ ጋር ወይ ይህንን፣ ከዚ ካልሆነ ደግሞ ልክ እንደዚህ ታደርጉና እዚህ ጋር ክሊክ ታደርጉና ምን ታደርጋላችሁ? እዚህ ጋር የተመቻችሁን እንደዚህ አድርጋችሁ ክሊክ ታደርጋላችሁ። ከዛ አሁንም ምን እናደርጋለን? እዚህ ጋርም ልክ እንደዚህ ባክግራውንድ ከዛ ክሊክ፣ አሁንም እዚህ ጋር ክሊክ፣ አሁንም እዚህ ጋር ትሄዳላችሁ፣ አሁንም ክሊክ ታደርጋላችሁ፣ አሁንም እዚህ ጋር ክሊክ ታደርጋላችሁ፣ እዚህ ጋር ልክ እንደዚህ ክሊክ ታደርጋላችሁ። ስለዚህ አሁን ይችኛዋ ዌልካም የምትሏን ነገር አልፈልጋትም። እኔ ለምሳሌ ቀጥታ ምን እንዲሆንልኝ ሀይድ እንዲሆንልኝ ፈልጋል። ከዛ ምን አደርጋለሁ? ሃይድ ዚስ ፔጅ ሃይድ ፔጅ ለውና ቀጥታ ምን አደርገዋለሁ? አስጀምረዋለሁ። ልክ እንደዚህ ይመጣል። ከዛ ሰብስክራይብ ምትሏት ትመጣለች። በቃ ልክ እንደዚህ እንዲሆንልኝ ፈለጉ ማለት ነው። ስለዚህ ይሄንን በራሳችሁ ቪዲዮ ላይ ስጨምሩት ይሄንን አረንጓዴውን በክሮማኪያ አማካኝነት ምን ማድረግ ትችላላችሁ? ማጥፋት ትችላላችሁ ማለት ነው። ስለዚህ አረንጓዴ ያደረኩት ለዛ ነው ማለት ነው። ከዛ ግን ልክ ምን እናደርጋለን? አንሃይድ ካደረግን በኋላ ቀጥታ ምንድን ነው የምናደርገው? እዚህ ጋር ራይት ክሊክ አደርጋለሁ። ባክግራውንዱ ልቀይር ስለሆነ ማለት ነው። ራይት ክሊክ አደርግና ቀጥታ ሾው ላየር ምትለዋን ክሊክ ታደርጉና እንደዚህ
ይህንን ክሊክ ታደርጉት እና ቀጥታ ምን ታደርጉት አላችሁ? ኢላመንት የሚለው ጋር እንሄዳለን። ኢላመንት ውስጥ ከገባችሁ በኋላ ቴክኖሎጂ የሆነ ባክግራውንድ እንዲሰጣችሁ፣ ለምሳሌ ቴክ ባክግራውንድ በቃ ቴክኖሎጂ በቃ እዚህ ጋር። ከዛ እዚህ ጋር ላይ እናንተ የተመቻችሁን ለምሳሌ እዚህ ጋር ኦል በለው ይሄ ነው። ከዛ እዚህ ጋር ላይ ይሄንን ለምሳሌ ተመቸኝ። ከዛ ምን አደርጋለሁ? ራይት ክሊክ አደርጋለሁ እዚህ ጋር ላይ። ከዛ ምን አደርጋለሁ? ሪፕለስ ባክግራውንድ እለዋለሁ ማለት ነው። ልክ ይሄንን ከጨረስኩ በኋላ ልክ እዚህ ጋር መሄድና የተመቸኝ ከዚህ ውስጥ ወስዳለሁ። ለምሳሌ ይሄ ከተመቸኝ እኔ ይሄንን ክሊክ አደርጋለሁ። ከዛ ራይት ክሊክ፣ ከዛ ሪፕለስ ባክግራውንድ። ከዛ ለምሳሌ ይሄ ከሎጎ ጋር እንትን ስለሚል የተለየ ላደርገው። ከዛ ራይት ክሊክ ሪፕለስ ባክግራውንድ። እሺ፣ ከዛ አሁንም ሶስተኛ ላይ እዚህ ጋር ሄድና ራይት ክሊክ ሪፕላስ ባክግራውንድ። ከዛ አሁንም አራተኛው ላይ እንሄዳለን ፔጅ ላይ። ከዛ እዚህ ጋር ሄዳለሁ ራይት ኦኬ ራይት ክሊክ ሪፕላስ ባክግራውንድ። መጨረሻው ላይ እንሄዳለን እዚህ ጋር የተመቸኝን ልክ እንደዚህ ምን አድርጋለሁ? ራይት ክሊክ ሪፕለስ ባክግራውንድ እለዋለሁ ማለት ነው። ስለዚህ ምን አደርጋለሁ? እዚህ ጋር ላይ ከመጀመሪያው አስጀምረው እና ቪዲዮን አያለሁ ማለት ነው። አሁን ቪዲዮ ልክ እንደዚህ ይጀምራል ማለት ነው። በቃ ይህን የመሰለ የዩቲዩብ ኢንትሮ በራሳችሁ ካንቫ ላይ በመግባት ክሬት ማድረግ ትችላላችሁ ማለት ነው። ስለዚህ ይህንን ለማውረድ ምንድን ነው እዚህ ጋ ሸር ምትላለች፣ ሸር የምትለዋን ክሊክ ታደርጉና እዚህ ጋ ላይ ዳውንሎድ የሚላለ ዳውንሎድ ትሉታላችሁ። ዳውንሎድ ይህንን ክሊክ ታደርጋላችሁ። ከዛ ልክ እዚህ ጋ እንደሚታያችሁ ኤምፒ ፎር ቪዲዮ እና ዳውንሎድ እያደረገ ነው እዚህ ጋር።